ከአዲስ አበባ ፀረሽብር ሰለባዎች ማህበር የተሰጠ ጋዜጣዊ መግለጫ። ከሁሉ በፊት በሀገራችን ኢትዮጵያ ማንንም በማይወክሉ ተራሌቦችና ከፋፋይ ቡድኖች እጅ ወድቃ በነበረበት ወቅት የአዲስ አበባ ሀብት በብሪትና በማናለብኝነት በሚዘረፍበት ወቅት አምባገነኑ የያዲግ መንግስት በአደባባይ በመቃወምና በምርጫ ካርዳት አስፈልጉንም በማለት ለማህበራዊ ትስስር ሚዲያዎችና በሌሎች ሚዲያዎች በመሞገት በግልጽ ባደረግነው ትግል ባለሞ ተኳሾች የተገደሉ የተሰደዱ የተፈናቀሉ በአደባባይ የተረሸኑና እስከዛሬ የት እንደደረሱ የማይታወቁ ከመኖሪያ ቤታቸው ከየስራ ገበታቸው የተሰወሩና ከየጎዳናው እየተያዙ ብዙዎችን በጅምላ አፈሳ በተለያዩ ወታደራዊ ካምፖች በማጋዝ የሰባዊና ዘግናኝ ግፍ በመፈጸም በአዲስ አበባና በመላው ሀገራችን ዜጎች ላይ ተካሄደውን የጭካኔ ተግባራትን ታሪክ የሚዘነጋቸው አይደለም። እኛ በዚህ ማህበር የተሰባሰብነውና ከአቅም በላይ በሆነ ምክንያት በተለያዩ ሀገሪቱ ክፍል ያልተቀላቀሉንም ሆኑ በሞት የተለዩን ባረመኔዎቹ ግፍና በባለስልጣናት ርራዬ የለሽ እርምጃና እርምጃ በቃላት ለመግለጽ የሚዘገንኑ ስቃዮች ያሳለፍንባቸው አመታትን ስናስብ ቂምና በቀልን ሳይሆን ይቅርባይነትን የሀገር ሰላምን በማስቀደም የተበዳዮችን ብቻ ሳይሆን የበዳዮቻችንንም ነጻነት የሚያረጋግጥና ለሁላችንም የሚበጅ ስርዓት እንዲመሰረት ቆራጥ ግን ከባድና ለሐፍጨራሽ ትግል ማድረግ እንደሚያስፈልግ ቆርጠን መነሳታችንን በተግባር አሳይተን ለዛሬ ደርሰናል። እንደምታወቀው ለለፉት 14 ወራት በማህበር ደረጃ ተደራጅተን የተለያዩ ጥያቄዎቻችንን ለመንግስት ያቀረብን ሲሆን በኢትዮጵያ የፀረሽብር አዋጅ ከታወጀበት ጊዜ ጀምሮ እስከዛሬ ድረስ በግፍ ሰቅጣጭ ዋጋ የከፈሉ ግን በህይወት የተረፉት አምና ጥር 25 2011 አም በካፒታል ሆቴል በተደረገው ስብሰባ ባቀረብነው ጥያቄ ከተማው መስተዳድር ብዙ ቃል ገብተው ነበር። ቃል በገቡበት ወቅት ያስተላለፉት መልእክት ይህን የመሰለ ስቃይ በእናንተ ያበቃ ዘንድ በርትተን በመስራት እናንተን እናቋቁማለን ብለው ከሸነገሉን በኋላ ማከላዊን የመሰለ ስቃይ ጎሬ ቀለም በመቀባት ከመቀባትና ሙዚየም ከማድረግ ያለፈ ለአመታት በዚያ ቤት ንጹሃን ዜጎች አካላቸው የጎደለ ቤት ንብረታቸው የተበተነ ልጆቻቸውና ወላጆቻቸው ያለጧሪና ረዳት የቀሩባቸውን ሰለባዎች መዘንጋት ክፉኛ አሳዝኖናል። እኛ የህዋት ያዴግ የፀረሽብር ህጉ ሰለባዎች ያቀረብናቸው ጥያቄዎች ለመንግስት አካላት ቀላልና ምንም የማይከብዱ የሀገርን ጥቅምና ህልውና የማይፈታተኑ ናቸው ከማለት ባሻገር እስከዛሬ ነገሮችን ከመዋሳሰብ ውጪ ጠብ የሚል ነገር አልታየም። እነዚህ ለዛሬው ለውጥ ብልጭታ ቢያንስ አስተዋጽኦ አላቸውና የትም ወድቀውና አስተዋሻተው ሲቀሩ ማየት ከዛኛው በደል የከፋ ቢሆን እንጂ ያነሰ አለመሆኑ እንደተጠበቀ ሆኖ የገባውን ቃል ማከብር መንግስት ከመባል የሚያድን አይሆንም። የአዲስ አበባ መስተዳድር ምክትል ከንቲባ ኢንጂነር ታከለ ኡማ ጥር 25 2011 በካፒታል ሆቴል በነበረን ስብሰባ የገቡትን ቃል አምነን ላለፉት 11 ወራት ምላሻቸውን በትግስት የተጠበቀን ሲሆን በእነዚህ ጊዜያቶች የእስረኞቹ ኮሚቴ በከንቲባ ቢሮ ብቻ የተመላለሰው ከበቂ በላይ ከመሆኑ በላይ ህዝብ እንዲያውቅልንና ሰባዊ መብታችን የሆነውን ጉዳይ ለማስፈጸምና ሀገሪቱ የተቀበለቻቸውን ዓለም አቀፍ ህጎችን ተንተርሰን የሀገራችን ህገ መንግስት በሚፈቅድልን መሰረት ትግላችንን የምንቀጥል መሆኑን የጉዳዩ ባለቤት የሆነው የኢትዮጵያ ህዝብ እንዲያውቅልንና ማንኛውም ሰው ሰባዊ ፍጡር እንደመሆኑ መጠን የማይገሰስ በሰላም የመኖር በአካል የአካል ደህንነቱ የመጠበቅና በነጻነት የመንቀሳቀስ መብት አለው የሚለውን ጨምሮ ማንኛውም ሰው በአካሉ ላይ ጉዳት እንዳይደርስበት የመጠበቅ መብታችን በመክፈፍ ኢሰባዊ በሆነ መንገድ ክብራችንን በሚያዋርድ አያያዝ በመያዝ ያደረሱብን ሁለተናዊ ተጽዕኖ በምንም የማይተካ ቢሆንም በስርና በስቃይ በቆየንባቸው አመታት ከደረሰብን ጉዳት እናገግም ዘንድ እኛም እንደ ሌሎቹ ክልሎች አዲስ አበባን የሚያስተዳድረው አካል ግዴታውን መወጣት ሲገባው ዛሬም እንደ ትናንትናው ክህደት ፈጽሞብናል። ስለሆነም እስከዛሬ ከመጣንበት ረጅም አሰልቺና ከባድ ስቃይ ጊዜያትን ስናስብ ካለፍንባቸው መከራ ዘመናት የሚበልጥ አይደለምና ጥያቄዎቻችን እንዲመለሱ በብርቱ መታገላችንን ግድ ወደሚልበት ጊዜ ላይ ደርሰናል። እኛ በዚህ ማህበር ውስጥ ተሰባስበን ያገናኘን በዘር በሃይማኖት በፖለቲካ አቋምና አካባቢያዊነት ወዘተ ሳይሆን የተፈጸመብን ግፍ በመሆኑ ከዚህ በታች በተዘረዘሩት ጥያቄዎቻችን በአፋጣኝ ምላሽ ያገኙ ዘንድ ዓለም አቀፍ ድርጅቶች የሚዲያ አካላት ለዲሞክራሲ መስፈንና
ሰው ልጆች መፍት መከበር የሚታገሉ ድርጅቶችን ጨምሮ መላው የኢትዮጵያ ህዝብ ድምጻችንን እንዲሰማ ከጎናችን እንዲቆምልን አበክረን እንጠይቃለን። አንደኛ፣ ባለፉት አመታት በጎቱ ሀቲያዲክ መንግስት በግፍታይ ዘን በማከላይ ወንጀል ምርመራ ተገደን የሰጠነው ቃል አሻራና የመሳሰሉ ሰነዶች በይፋ ተሰርዘውልን መንግስት ይቅርታ በጠየቀው መሰረት ለተፈጸመብን ግፍ በግልጽና በሰነድ ዕውቅና እንዲሰጠንና የግፍ ሰነዶቹ መምከናቸውን በይፋ እንዲያረጋግጡልን እንጠይቃለን። ሁለተኛ፣ እኛ ባለፉት አመታት በግፍ ስንሰቃይ ስንሰደድና በየተዋረዱ ባሉ የመስተዳድር አካላት እንደ ወንጀለኛ ተቆጥረን ሁለንተናዊ መብቶቻችን ሲጣሱ የሥራ መብቶቻችን ተገፎ መጠለያ የማግኘት መብት ተከልክሎ አብዛኛዎቻችን የመኖር መብት ጭምር አጥተንና ከነቤተሰቦቻችን ችግር ላይ የወደቀን በመሆኑ መጠለያ የምናገኝበት መንገድ እንዲመቻችልን እንጠይቃለን። ባለፉት አመታት በግፍ ከፖሊስ ጣቢያ ምርመራ ሂደት ጀምሮ እስከ እድሜ ልክ እና ሞት ተፈርዶብን ከፍተኛ የአካልና የስነ ልቦና ጉዳት የተፈጸመብን በመሆኑ እንደየሁኔታው በአገር ውስጥና በውጭ ሀገራት በቂ ሕክምና እንድናገኝ እንዲደረግልንና ከደረሰብን ጉዳት እንድናገግም ድጋፍ እንዲደረግልን እንጠይቃለን። ከዚህ በፊት በተደጋጋሚም በጠየቅነው መሰረት ያቋረጥነውን ትምህርት እንድንቀጥል የትምህርት እድል እንዲመቻችልን እንጠይቃለን። አምስተኛ፣ በጸረ ሽብር ህጉ በግፍ በተያዝንበት ወቅት ከስራችንና ከኑሯችን መፈናቀላችን አንሶብን በላባችን ያፈራነው ንብረቶቻችን በምርመራ ስም የተዘረፈንና በየፖሊስ ጣቢያ ተይዘው የቀሩብን በመሆናቸው አንድ ባንድ ንብረቶቻችን እንዲመለሱልን እንጠይቃለን። ስድስተኛ፣ በሽብር ለተፈረጁ ሁሉ ከውጪ መንግስታት በኩል የተለገሰው እርዳታ ገንዘብ በግልጽና ያላድሎ ለተጎጂዎች ለቤተሰቦቻቸው ወይም ለተወካዮቻቸው በአፋጣኝ እንዲሰጥና ተጎጂዎች በዘላቂነት ህይወታቸውን የሚመሩበት ሁኔታ በአስቸኳይ እንዲመቻች እንጠይቃለን። ሰባተኛ፣ የሟቾቹ አጽም ከያለበት በክብር የሚያርፍበት ሁኔታ እንዲመቻችና ለዚህ የሚሆን ብሔራዊ ኮሚቴ እንዲቋቋም በጀት እንዲመደብ ገዳዮች በህግ እንዲጠየቁና የሟች ቤተሰቦች በሁለንተናዊ መልኩ እንዲካሱ እንጠይቃለን። ስምንተኛ፣ ለትውልድ ትምህርት እንዲሆን በህይወት ያሉም ሆኑ የሌሉ ታሪካቸው ተጽፎ በብሔራዊ ቤተ መንግስት አንድነት ፓርክ ውስጥ መታሰቢያ ሐውልት እንዲሰራላቸው እንጠይቃለን። በአጠቃላይ በዳዩን የኢትዮጵያ መንግስትን የምንጠይቀው ካሳ ወይም ልዩ ጥቅም ሳይሆን የተወሰደብን ጤናችንን፣ ክብራችንንና ቁሳዊና ሞራላዊ ሀብቶቻችን እንዲመለሱልን የምንጠይቅ መሆናችን ታውቆ አፋጣኝ ምላሽ እንዲሰጠን ያለበለዚያ መንግስትን በዓለም አቀፍ ህግና በሌሎች ፖለቲካዊ አማራጮች የምንጠይቅ ይሆናል። በመጨረሻም እንደ ከዚህ በፊቱ በስቃያችን በመከራችን ወቅት ከጎናችን ለነበራችሁ ኢትዮጵያውያን፣ በውጭ ሀገር ለሚኖሩ ትውልድ ኢትዮጵያውያን፣ ለሰብአዊና ለመብት ተሟጋቾች፣ ለሚዲያ ቤተሰቦች በሙሉ ከልብ የሆነ ምስጋናችንን እያቀረብን አሁንም ትብብራችሁ፣ ድጋፋችሁና እገዛችሁ እንዳይለየን በአክብሮት እንጠይቃለን። የአዲስ አበባ የፖለቲካ እስረኞች አስተባባሪ ኮሚቴ ህዳር 25 2012 ዋብሸበሌ ሆቴል አዲስ አበባ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።